አበበ ይባላሎ የመጣው ከቃሊቲ ነው በጂንግ ላይ 21 ቀን ቆይቻለሁ ክምና ላይ በቃ ብርምጨረስኩም በቃ በጣም ደከምኩ መጨረሻ ላይ ወደ ቁርአን በሳ ጻፉ ቁርአን ደብሳ ሲጻፉ በቃ እኔ እዝጋበር ቤት ሄዳለሁ እንጂ ወደ እዛ አልሄድም ብዬ ወደዚህ ቀጥታ መጣሁ ወደ ካንሰር ተቀይሮ ለካ ለልጁ አልተናገረ በየጊዜው ሲሄድ ነው መድኃኒት አለ እዚህ ነው ያለው ቤት ነው ያለው እዚህ ዘና ተነ ብለ አንተ እኔ ልጅ ማሳከም ወጭ አግሬ መውሰድ ሁሉም አንተ አልቻልክም አልቻልኩ ሀያ አንድ ቀን ነው ከአቃቂ ቤጂንግ ወደ ጥቁር አንበሳ ጻፉ አቅም በላይ ጠበቃ ሌላ ቦታ የትም አልሄድም ይሄ ወደዚህ አንተ ጋር ይህን ዋፈውሽ ያለ ይህን አዋጅ ገልብጭ ያለ አሜን ካንሰሩ ተነስተዋል አሜን አሁን ከጸለይኩ ከሁለት ደቂቃ በኋላ ይህ ካንሰር የለ ሄድቼ ካገና ነገ ጠዋት እንገናኛለን እዝጋበር ጣልቃ ገብቶ ይኸው ድኗል ምንም ነገር ምርመራ ቦታም ገብቻለሁ ምንም ነገር በጣም ደስ ብሎኛል በሌቱ ከልብ አልቅሻለሁ አነኛ በደም ካንሰር ነው መሰቃያው በጣም ተጎድቷል ማሳከም አልቻለም ቁርስም ማብላት አልቻለም ምሳ አልቻለም ትዝ የምለኝ ጉድ ምንድነው ቆቀር ሁሉ ብስኩት ይዘ ነው የመጣው እዚህ መሰለኝ አዎ በካንሰር ታሞ ለመሰቃይ ልጅ በኋላ ምሳ እንኳን ብር የለም ብሎ ቆቀር ይዞ መጣ እሱ ከአቅም በላይ ሆኗል ከዚህ በኋላ ጥቁር አንበሳም አልሄድም 21 ቀን ከቆየ በኋላ ከኛ አቅም በላይ ብሎ ሲጽፉ በደም ካንሰር የመሰቃየው ልጅ ይዞ እዚህ ቦታ መጣ ጌታ ግን ምን አለ ነገ ሳይሆን ዛሬ ፈውሻለሁ አለ አሜን ዛሬ ደግሞ ተፈውሶ በአካል መጥቷል አሜን እሱ ቆማችሁ ድጋሜ ለጌታ እልልታ ጮህት ይስጥ ደግሞ ትቀበላለ ገና ታገለግላለ እንኳን ጌታ አረዳ አንተ አባት ሆነ ልቤ ያወቀ አይኔ እያየ ልጅ እንዳይሞት ጌታ እንኳን ጣልቃ ገባ አሜን እንኳን ጌታ ካንተ ጋር ሆነ አሜን አንተ ደስ አለህ አዎ ደስ ብሎኛል አሁን ተፈውሳል ሁሉ ሰላም ሆኗል